ላክ አሚን እንደምን ዋላችሁ እንደምን ሰነበታችሁ ምህረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር ቸርነት የትምህርታችን ርዕስ የስደተኞች ተስፋ የሚል ነው የማቴዎስ ወንጌል ምዕራፍ ሁለት ከቁጥር አንድ ጀምሮ ያለውን በጸሎት መንፈስ ሆነን እናነበዋለን ስኢየሱስም በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ እንሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው ኮከቡን በምስራቅ አይተል ልንሰግድለት መተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ ንጉሱ ሄሮድስም ሰምቶ ደነገጠ ኢየሩሳሌምም ሁሉ ከእርሱ ጋር የካህናትንም አለቆች የህዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም ህዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ ተጽፏልና። በይሁዳ ቤተ ነው አሉት ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ ወደ ቤተልሔምም እነርሱን ሰዶ ሂዱ ስለ ሕፃኑ በጥንቃቄ መርምሩ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው እነርሱም ንጉሱን ሰምተው ሄዱ እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት ወድቀውም ሰገዱለት ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት ወደ ሄሮድስም እንዳይመለሱ በህልም ተረድተው በሌላ መንገድ ወደ አገራቸው ሄዱ እነርሱም ከሄዱ በኋላ እንሆ የጌታ መልአክ በህልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ ሕፃኑንና እናቱን ይዘ ወደ ግብፅ ሽሽ እስክነግርህም ድረስ በዚያ ተቀመጥ አለው እርሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ ሄሮድስም እስኪሞት ድረስ በዚያ ኖረ ከዚህ በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ልኮ ከሰብአ ሰገል እንደተረዳው ዘመን ቤተልሔምና በአውራጃዋ የነበሩትን ሁለት ዓመት የሆናቸውን ከዚያም የሚያንሱትን ሕፃናት ሁሉ አስገደለ ያን ጊዜ በነቢዩ በኤርሚያስ ድምፅ በራማ ተሰማ ልቅሶና ብዙ ዋይታ ራሄል ስለ ልጆቿ አለቀሰች መጽናናትንም አልወደደችም የሉምና የተባለው ተፈጸመ ሄሮድስም ከሞተ በኋላ እንሆ የጌታ መልአክ በግብፅ ለዮሴፍ በህልም ታይቶ የሕፃኑን ነፍስ የፈለጉት ሙተዋልና ተነሳ ሕፃኑን እናቱንም ይዘ ወደ እስራኤል አገር ሂድ አለ እርሱም ተነስቶ ህፃኑንና እናቱን እና ወደ እስራኤል አገር ገባ በአባቱም በሄሮድስ ፈንታ አርኬላዎስ በይሁዳ እንደነገሰ በሰማ ጊዜ ወደዚያ መሄድን ፈራ በህልመም ተረድቶ ወደ ገሊላ ሀገር ሄደ በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ሁሉን ያዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን ምህረትህ ብዙ ይቅርታ መመርመር የሌለበት ቸርነትህ የማይሰፈር በጎነትህ ተነግሮ የማያባራ እግዚአብሔር በሰማይና በምድር ክብር ምስጋና ምላንተ ይሁን ሸለቆ የነበርነውን በመቃብር የተጣልነውን የሲኦል ግዘተኞችን በደብረ ጽዮን ነጻ በምታወጣ በኢየሩሳሌም ሰሚያዊት ከቅዱሳን መላይክትና ድል ከነሱ አባቶች ጋር ደግሞ በእምነት ስላቆምከን ከን ተወዳጅ ጌታ እግዚአብሔር ሆይ ካለንበት ድረስ ስለፈለከን ከንቱነታችንን ዋጋ ያለው ኃጢአተኝነታችንን በጽድቅ የተሸለመ አድርገ ስለለወጥክልን ጌታ ሆይ ተመስገን እንደ ቸርነትህ እንደ ምህረትህም ታላቅነት ደግሞ እና ኃጢአታችንን ይቅር እንድትል ፈተናችንን እንድትገጽጽ መከራችንን ሁሉ ከእኛ እንድታረቅ ቤቱ እንማጸንሃለን ስደተኞችን እንድታስባቸው መጽናናትም ተስፋም ጥላ ከለላ ወገንም እንድትሆናቸው ሀገርም ርስትም መንግስትም እንድትሆናቸው እንለምንሃለን ጌታ እግዚአብሔር ሆይ በመደብ ክልን ምድር እንድታጸናን ጌታ ሆይ ዘመናችን በስደት እንዳይባክንብን በሰው ሀገር ደግሞ እየተንገላቱ እየደከሙ ያሉ ደግሞ በብዙ በረከት እንደያይቆ ወደ ምድራቸው እንዲመለሱ ከናፈቁት ሀገርና ዘመድ ጋር እንዲገናኙ በጽኑ እንለምንሃለን ጌታ እግዚአብሔሮች ስለ ቸርነትህ ስለ ምህረት ታላቅነት በገዛ ሀገራቸው ስደተኛ የሆኑትን ሁሉ የጠላቸው የገፋቸውን ስማቸው በቆሻሻ የተለወሰባቸውን ሁሉ መጠጊያ እንድትሆናቸው አንተ የስደተኞች ተስፋ እንመጽናሃለን እንደ ቸርነትህ በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምህረቱ በመካከላችን ትሆንልን በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽንላንተ ይገባሃል ከእርሱ ጋራ ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን በእግዚአብሔር ቸርነት የትምህርታችን ርዕስ የስደተኞች ተስፋ የሚል ነው የሰው ልጅ በኃጢአት በወደቀ ጊዜ ከገጠሙት ተዳሳሽ ችግሮችና መከራዎች አንዱ ስደት ነው አዳም ከምድረገነት ወደ ምድረ ፋይድ ተሰዷል ይቺ ለአዳም እሾህና አሜ የምታበቅል የስደት ምድሩ ሁናለች እሾህና አሜኬላ ጉዝጓዝ በሆኑበት አለም ላይ ተራማጁ የሰው ልጅ ሳይደማ መኖር አይችልም አንዳንድ ጊዜ የሚያደሙን የእኛ የምንላቸው ዘመዶቻችን የቃል ኪዳን አጋሮቻችን ናቸው እንደሚያመን እንኳ የሚዘነጉ መልሰው መላልሰው የሚያቆስሉን የታመናቸው ወዳጆቻችን ናቸው ስለዚህ ይህንን ዓለም ስናስበው በስደት የመጣንበት አለም ነው ከዚያን ጊዜ ጀምሮ እስከ ዛሬዋ ቀን ድረስ ከሀገራቸው ከቤታቸው ከወዳጆቻቸው ተለይተው የሚሰደዱ ብዙ ወገኖች አሉ የመጨረሻውን ዘመን ስንመለከትም የመጨረሻው ዘመን ብዙ መፈናቀልና ስደትን የሚያስተናግድ ነው ስደተኝነት ምን ማለት መሆኑ የሚገባን በስደተኛው ጫማ ውስጥ እግራችንን ስናጠልቅ ብቻ ነው ሰው እግዚአብሔር ከሰጠው ሀገር ሰው ከተወለደበት ስፍራ ሰው ብዙ እሴቱ ካለበት መንደር ሰው ወዳጅ አኗኗሪ ቀባሪ ሸኜ ከሚለው ስፍራ ሲለይ ብዙ አካላዊ ችግር ይገጥመዋል ብዙ ስነ ልቦናዊ ችግር ይገጥመዋል ብዙ መንፈሳዊ ችግር ይገጥመዋል በስደት ሃይማኖታቸውን የለወጡ ሰዎች አሉ በስደት የሚወዱትን አስቀምጠው የማይወዱትን ምርጫ የወሰኑ ሰዎች አሉ በስደት ከማያምኑ ሰዎች ጋር በጋ ብቻ የተሳሰሩ ሰዎች አሉ ስደተኛ ስለ መውጣቱ እንጂ ስለመመለሱ አያውቅም ለጥቂት ዘመን ብለው ወጥተው ዘመናቸውን የፈጁ ብዙ ወገኖች አሉ በእርግጥ አንድ ነገር ደስ ይለናል ብንርቅም ከእግዚአብሔር አንርቅም እግዚአብሔር የስደተኞች መጽናኛ ነው ስደተኞች ከሚወዷቸው ከሚያፈቅሯቸው ከሚንከባከቧቸው ቤተሰቦቻቸው የተለዩ ናቸው ሀያና ሰላሳ ዓመት አርባና ሀምሳ ዓመት የካቡትን ማህበራዊ እሴት እንደሌለ ቆጥሮ መጓዝ እንደገና እንደ ነው ስደተኛ ምንም አዋቂ ቢሆንም በደረሰበት ሀገር እንዳለ አዋቂ ነው የሚቆጠረው ትምህርቱ እርባና የለው ጉልበቱ አይመሰገንበትም ለዛ ሀገር ሊያድር ቃል ኪዳን ቢገባም ሁልጊዜ ጊዜ የሚያዩት እንደ ሁለተኛ ዜጋ ነው አዎ ስደት ይውሉበት ይሆናል ግን አያመሻሹበትም የስደት ማታ ብዙ መከፋትን የሚያስተናግድ ነው በሀገራችን ብዙ ስደተኞችን እያየን ያለነው። በገዛ ሀገራቸው የሚሰደዱ የሀገር ውስጥ ስደተኞችን እያፈራን ያለ ነው ኖረው እንዳልኖሩ የሆኑ ብዙ በደከሙበት ስፍራ ላይ ለመጦርም ለመታመምም ለማበድም ያልተፈቀደላቸው ብዙ ወገኖች ናቸው ሀገር ጸጋ መሆኑ የሚገባን በስደት ውስጥ ስናልፍ ነው ከስደት ሀገር ለም ለምንጀራ የሀገር ድርቆሽ ይሻላል እግዚአብሔር ከዚህ ምድር እግዚአብሔር ከዚህ ወገን እኛን ሲፈጥረን አልተሳሳተም ከዛኛው ይልቅ ለዚህኛው እንደምናስፈልግ መዳቢው መድቦናል ክብር ምስጋና ለእርሱ ይሁን እምንወለድበትን ዘመን አልመረጥንም ምነው በዚህ ዘመን ባልተፈጠረን አንልም አይባልም በሁሉ ዘመን እግዚአብሔር አለ የዘመን ክፉ የለውም የዘመናት ባለቤትም ደጎ እግዚአብሔር ነው ምነው በዚህ ቦታ ተወለድኩ አይባልም ምድርና ሞላው የእግዚአብሔር ነው እግዚአብሔር የስደተኞች ተስፋ ነው ስደተኛ ማለት እያባበሉት የሚከፋው ነው ስደተኛ ማለት እየሸለሙት የሚሸማቀቅ ነው ስደተኝነትን ልንቋቋም የምንችለው ጌታችን ኢየሱስ ክርስቶስን ስናስብ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ መዋእለ ስጋዊውን የጀመረው ለስደተኞች ተስፋ በመሆን ነው እርሱ የቤተልሔም ህፃን ብቻ ሳይሆን የግብፁ ስደተኛም ነው አዎ ሰዎች ከማይመች ቦታ ወደሚመች ቦታ ይሰደዳሉ ጌታችን ኢየሱስ ክርስቶስ ከለምለሟ እስራኤል ወደ ደረቋ ግብፅ ተሰደደ እርሱ የስደተኞች ተስፋ ለመሆን ስደትን ቀመሰልን ኢየሱስ ስዱድ እንለዋለን ስደተኛው ኢየሱስ ተስፋ ሆሙ ለስዱዳን የስደተኞች ተስፋ አንተ ነህ ለስደተኞች ተስፋ የሚሆን ከክርስቶስ በቀር ማንም የለም ስለ ስደተኛ የሚከራከሩ ወገኖች ሊኖሩ ይችላሉ ስደተኞችን የሚረዱ ወገኖች ሊኖሩ ይችላሉ ነገር ግን ተሰደው የሚያውቁ አይደሉም ጌታችን መድኃኒታችን ኢየሱስ ክርስቶስ የእኛን ስደት ተሰደደና ለስደተኞች ተስፋ ሆናቸው ስዱድ ኢየሱስ ስደተኛው ኢየሱስ ሲባል አፈሩ ለምን ስንል ስደቱ ለስደተኞች ቤዛና መጽናኛ ነው ተስፋ ሆሙ ለሱዱዳን የስደተኞች ተስፋቸው ነጋቸው አለኝታቸው የማታ መብራታቸው አንተነ ክብር ምስጋና ለእርሱ ይሁን አዎ ስደት ብዙ አይነት ነው ሰዎች በኃጢአት ምክንያት የህሊና የሀገር የመንፈሳዊ ስደተኛ ይሆናሉ ሰዎች እውነትን በመምረጣቸው በሐሰተኞች ይገፋሉ አንዳንዶች እግራቸው ወደ መራቸው ይሰደዳሉ ድንበር አቋርጠው ይሄዳሉ አንዳንዶች ደግሞ በገዛ ሀገራቸው በህሊና ይሰደዳሉ ስማቸው ጠፍቶ ሰላም የሚላቸው አጥቶ ክብራቸው ተጥሎ እሴታቸው ሁሉ አፈር በልቶ የኖሩበት ዘመን ሁሉ እንዳልኖሩ በዜሮ ተባዝቶ በገዛ ሀገራቸው ላይ ተረስተው ተዘንግተው የሚኖሩ የህሊና ስደተኞች አሉ እውነት ስደተኛ ታደርጋለች እውነት ብቸኛ ታደርጋለች እውነት ሌጣ ታደርጋለች ማንም እንዳይሰማችሁ ማንም ጆሮውን ዘንበል እንዳያደርግላችሁ ማንም የያዘችው ምንድን ነው የሚናገረው ምንድን ነው ብሎ ጠጋ እንዳይላችሁ እገሌ ኮ አብዷል ትባላላችሁ እውነተኝነት እንደ ማበድ እውነተኝነት ጨርቅ ለብሶ ጨርቅ እንደመጣል የሚቆጠርበት ሀገር ላይ ያለ ነው በርግጥም ሰው ካላበደ በስተቀረ የሚናገረው እውነት በህዝብም በመንግስትም ዋጋ ያስከፍላል በደርግ ዘመን መንግስቱን ወቀሱ ተብለው ማበዳቸው የተረጋገጠላቸው ኑሯቸው በጎዳና የሆነ አንድና ሁለት ትውልድ የሚያውቃቸው በአደባባይ ተረሽነዋል እውነትን እንኳን ጤነኛው አቅሉን የሳተው ሲናገረው እንኳ ያስደነግጠናል ማለት ነው ባጭር ቋንቋ እኔና አብዛኛው የአገራችን ሰው ከእውነት ጋር ላለመገናኘት ተጠንቅጠን የምንጓዝነን ሐሰቱ ያስማማንን እውነቱ ሲመጣ ያባላናል ስለዚህም ወገኖቼ የቁስሉ ላዩ ይጠረጋል ውስጡ ግን ስር እየሰደደ ይመጣል ከእውነት ጋር ለመገናኘት ያልደፈረ ህዝብና ሀገር ህመሙን ያራዝማል ነፃ የሚያውጣን ፈጽሞ የሚምረን የጠላነው እንደሬት የሚመረው ያ እውነት ነው ኢየሱስ ክርስቶስ የስደተኞች ምንድን ነው ተስፋ ነው በሀገራቸው የተሰደዱ በህሊና የተሰደዱ በሰው ሀገር ላይ በስደት የሚኖሩ ምንዬ ወደ ሀገር ልመለስ የሚሉ ቋቱ አልሞላ ያላቸው የከፈቱት ቦርሳ አልሞላ ያላቸው ወገኖች ኢየሱስ ክርስቶስ ተስፋቸው ነው አለም የስደተኞች ቀን እያለች ታከብራለች ስደተኞችን የሚመለከት በተባበሩት መንግስታት ድርጅት ጥላ ስር ያለ ትልቅ ተቋም አለ ስራ ፈቶ የማያውቅ ቤተ ክርስቲያን ግን ስደተኞችን ለአንድ ቀን ሳይሆን ለወራት ታስባለች የጌታችንን ስደት የእመቤታችንን ስደት በየአመቱ ለወራት ያህል እናስበዋለን አላማው ምንድን ነው ስንል ስዱድ ኢየሱስ ተስፋሆሙ ለስዱዳን ስደተኛው ኢየሱስ የስደተኞች ተስፋቸው አንተነ ለሚንከራተቱት ማረፍን ለተቅበዘበዙት ጥሩ ወደብን ምን ልመለስ ለሚምሉት በረከትን ስጥልን ማለት ነው ለስደተኞች የምንጸልይበት ወራት ነው ጌታ መሰደዱን ስናስብ ለስደተኞች እናዝናለን የጌታን መከራ የጌታን ስደት የምንካፈለው ለስደተኞች በመራራትም ነው የአገር ውስጥ ድሃ አለ የስደተኛ ድሃ ግንድርብ ድሃ ነው የአገር ውስጥ ደሃ ያጣው እንጀራ ነው ያኛው ግን ያጣው ሀገርም ነው ሀገርን መክሰር እንጀራን ከመክሰር በላይ ነው የጌታንና የእመቤታችንን ስደት ስናስብ እነዚህን ስደተኞች ማሰብ አለብን ጌታ ከስደት መመለሱን ስናስብ እመቤታችን ከስደት መመለሷን በደስታ ስናዘክር ስደተኞች አንድ ቀን ባለ አንድ ቀን ባለመንግስት እንደሚሆኑ ልናበስር ይገባናል አብረን የምናዝን ብቻ ሳይሆን ተስፋ የምንሰጥም ነን አብረን የምናለቅስ ብቻ ሳይሆን ቁስልን የምንቀንስ እኛ በዚህ ምድር ላይ ስለ ክርስቶስ ሁነን የክርስቶስን ቸርነት የምናንጸባርቅ የእግዚአብሔር መስታወቶች ነን ስደተኛ በዙሪያችን የከበበን የሱማሌ ስደተኞች እስካሁን ድረስ ማባሪያ የላቸው የደቡብ ሱዳን ስደተኞች ላለፉት 3ላሳና አርባ ዓመታት ረፍት የላቸው የሱዳን ስደተኞች በመካከለኛው ምስራቅ ሲንከራተቱ የምናየው የኤርትራ ስደተኞች የኢትዮጵያ ስደተኞች መላው አፍሪካ ስደተኛ ሁኖን ያለው ቤተ ክርስቲያን የተሰደደውን ክርስቶስን የተሰደደችውን ድንግል ማርያምን ለምን ታስባለች ቅዱሱ ጌታ እንኳ ተሰዷል ስደት ለምን ሆነብኝ ብላችሁ እንዳታዝኑ እንዳትጨነቁ አለሙ ራሱ የስደት ቤታችን ነው አንድ ቀን ጥለኔው እንሄዳለን እርሱ ጌታችን ኢየሱስ ክርስቶስ በቃሉ በእግዚአብሔር መኑ በእኔም ባባቴ ቤት ምን አለ ብዙ መኖሪያ አለ መኖሪያው በላይ ከሆነ ይሄ ምድር መቆያ ነው የስደት ቤት ነው አብርሃም በዚያ ሁሉ እድሜው ለስደት አለም ብሎ በድንኳን ኖረው በዚህ ዓለም ላይ እንደ መጻተኛ እንደ ስደተኛ ስለኖሩ ግፍን ተጸይፈዋል ለድሃ የሚራራ ልብ ነበራቸው ሀብታቸውን ለማካፈል አልሰሰቱም እንደ ነዋሪና እንደ ስደተኛ ስንኖር ኑሯችን የተለያየ ነው በሀገራችን ያሉ ብዙ ስደተኞች ከደና ሀገር ለመሄድ ይጠባበቃሉ አንዳንዱ ይደርሰዋል ሄደው እያለቀሱ ይሸኙታል የኔ ተራ መቼ ይሆን ይላሉ ወደ ተሻለው ሀገር ወደ አሜሪካ አይደለም ወደ አውስትራሊያ አይደለም ወደ ካናዳ አይደለም ወደ ተሻለው ዓለም ወደ ሰማይ ለመሄድ ሞት የሚባል ሰረገላ ሞት የሚባል ቪዛ እየጠበቅን ያለ ነው ሞት ከምነው ጌታ ጋር አይን ለአይን የምንተያይበት ነው እኛና ክርስቶስ የምንገናኝበት ድልድይ ሁኗል ሞት ቅጣት መሆኑ ቀርቶ ከክርስቶስ ትንሣኤ በኋላ ዓለም ማያ ሁኗል አዎ ስለ ማሰብ አለብን የስደተኞችን መከራ መካፈል አለብን ይሄ ብቻ አይደለም ለስደተኞች ቤተ ክርስቲያን ተስፋ መስጠት አለባት ምክንያቱም ጌታችን እናቱ ድንግል ማርያም ከስደት ተመልሰዋል ክብር ምስጋና ለእግዚአብሔር ይሁን ርዕሳችን አሁንም የስደተኞች ተስፋ የማቴዎስ ወንጌል ምዕራፍ ሁለት ቁጥር አንድ ጀምሮ ያለውን የእግዚአብሔር ቃል እናስተነትናለን በጽሞና አሁናችሁ አስተውሉ ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው ኮከቡን በምስራቅ አይተልን ሰግድለት መተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ ይላል በማይተመን ይሄ ጊዜ በማይባል ከአብ የተወለደው ኢየሱስ በሚተመን በሚታወቅ ይሄ ጊዜ ተብሎ በሚቆጠር በቤተልሔም ከድንግል ማርያም ተወለደ ሁለተኛ ልደትን ያቀዳጀን ዘንድ ሁለተኛ ተወለደ ባለ ሁለት ልደት ያደርገን ዘንድ ባለ ሁለት ልደት ባለቤት ሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ መወለዱ ተራ የህፃን ልደት አይደለም ብርሃን የተወለደበት ነው ሰላም የተወለደበት ነው ነፃነት የተወለደበት ነው ተስፋ የተወለደበት ነው እርሱ ዋጋ ከፍሎ ከሰማይ ወደ ምድር ወርዷልና ዋጋ ከፍለው ከምስራቅ ሀገር ሊሰግዱለት ወደ ክርስቶስ መጡ አምልኮት የሚያርገው ስግደት ክብር ያለው ዋጋ ሲከፈልበት ነው ዋጋ ከፍሎ ወደ ቤተ ክርስቲያን መምጣት ዋጋ ከፍሎ ድሆችን መጎብኘት ዋጋ ከፍሎ ለሊት ተነስቶ መጸለይ ዋጋ ከፍሎ መጾምና መንበርከክ በእግዚአብሔር ፊት ክብረት አለው እግዚአብሔር የሚመለከው በመስዋይት ነው አምልኮ ከመስዋይት ነፃ አይደለም እንቅልፍን መሰዋት ስንፍናን መሰዋት ጉልበትን መሰዋት ገንዘብን መሰዋት ያስፈልጋል አህጉር አቋርጠው መጥተው ለጌታ ሰገዱ ጥቂት ምዕራፍ ተጉዘን ቤተ ክርስቲያን ለመሄድ እንፈተናለን። ትጋታቸው ስንፍናችን ይወቅሳል ንጉስ ተወለደ የተባለው ለክርስቶስ ብቻ ነው ንጉሥ ሆኖ የተወለደ ክርስቶስ ብቻ ነው አልጋ ወራሾች ሊወለዱ ይችላሉ ንጉስ ሆኖ የተወለደ ንግስና የባህሪ ገንዘብ የሆነ መድኃን ያለም ክርስቶስ ነው እርሱ የማይሾሙት ንጉስ ተብሏል እርሱ የማያበድሩት ባለጠጋ እርሱ ይቅር የማይሉት ንጹ ነው አንድ ቀን እንኳ ያልበደለን ጌታችን ነው ከሄሮድስ በፊት የነበረው በሄሮድስ ዘመን ተወለደ በፊት የነበረው በሄሮድስ ዘመን ተወለደ የይሁዳ ንጉስ ከይሁዳ ዘር የተወለደው የይሁዳ አንበሳ ኢየሱስ ክርስቶስ በይሁዳ ከተማ በቤተልሔም ተወለደ እርሱ በመፍጠር ምድሩ ናት። እርሱ በመወለድም ናት። የዳዊት ልጅ ነውና ቤተልሔም ናት። ኤዶማዊው ሄሮድስ ግን ያለ ሀገሩ ነገሰ ንጉሥ ክርስቶስ በሀገሩ በቤተልሔም የይሁዳ አንበሳ በሀገሩ በቤተልሔም በዳዊት ግዛት ተወለደ የዳዊት ልጅ በዳዊት የትውልድ ከተማ ተወለደ የስሟ ትርጓሜ የእንጀራ ቤት ማለት ነው ቤተሌሔም እኔ የሕይወት እንጀራ ያለው እኔ የእውነተኛ እንጀራ ያለው ኢየሱስ ክርስቶስ በእንጀራ ቤት በቤተልሔም ተወለደ ክብር ምስጋና ለእርሱ ይሁን ኤዶማዊው ሄሮድስ እስራኤልን የሚጠላ ነበረ እስራኤላውያንም ወገናችን አይደለም ብለው ይጠሉት ነበረ ወደ ኋላ ላይ በደንብ እናየዋለን ሄሮድስ የሞቱ ጊዜ ሲቃረብ እኔ የሞትኩ እንደሆነ የሚያለቅስልኝ የለም ብሎ በእስራኤል የታወቁ ሽማግሌዎችን ክብር የሚሰጣቸው ሊቃውንቶችን አለ በቤተ መንግስቱ አስከበባቸው ነፍሴ ከስጋዬ ስትለይ እነዚህን አብራችሁ ረሽኗቸው አለ ያን ጊዜ ለነሱ ሲለቀስ የኔም ለቅሶ ይደምቃል አለ ነፍሱ ከስጋው ስትለይ ግን እንዳለው አልተደረገም እህቱ እነዚህን እውቅ ሰዎች ፈታቻቸው። በሚገርም ሁኔታ መላው ኢየሩሳሌም አልቅሶ ቀበር ቀባሪ በፈታ ሰዎች ላምባገነን መሪዎች በጣም የሚያለቅሱት ነቅለው ወተው የሚቀብሩት እንዳይመለሱ ፈርተው ነው ለማረጋገጥም ነው በትክክል መሞታቸውን አውቀው ለመተኛትም ነው ለቅሶ ሁሉ ወዳጅነት አይደለም አንድ ጊዜ በኮሚቴም ይለቀሳል የሚለቀሳል ወገኖቼ ሰው ዘፋኝ ሲቆም ይዘፍናል አልቃይ ሲቆም ደግሞ ያለቅሳል ህዝብ እንዳደረጉት ነው አዎ የሚጠላቸው ኤዶማዊው ሄሮድስ የሚወዳቸው ንጉስ ክርስቶስ በተወለደ ጊዜ ደነገጠ በነቢዩ በዳዊት ስለ እስራኤላውያን የተነገረ ነገር ነበረ የሚጠሏቸውም ገዟቸው ይላል ለካ የሚጠሉም ይገዛሉ ህዝባቸውን የሚጠሉም እነርሱ ይገዛሉ ኔሮን ቄሳር የገዛ ዜጋውን ይጨርስ ነበረ መግደል ደከመውና አንድ ቀን ምናሌ ይባላል ምነው የሰው ሁሉ አንገት አንድ በሆነልኛ ሌ ይባላል እስከዚህ ድረስ ለማስተዳደር ሳይሆን ለመቅላት የተሾሙ የሚመስላቸው በደም ባህር የሚዋኙ ነገስታትን ይቺ አለም አስተናግዳለች እነ ማን እንደሚፈጠሩባት እነ ማን እንደሚኖሩባት ብታውቁ ኖሮ ይቺ ምድር አልፈጠርም ብላ ከአምላክ ጋር ሙግት ትገጥም ነበር ይባላል አለመስማቷ አለማወቋ ነው እንደኛ ያለን ክፉ እንደኛ ያለ አመፀኛ እንደሚኖሩባት ብታውቅ ኖሮ ምድር አልፈጠርም ብላ ነበረ ምድር እንደተሸከመችን ማን ተሸተመ አመፀኛው ታዛዥም ጻድቁም አጡም ከበደኝ ሳትል ምድር ተሸክማለች የሞቱ ጊዜ ደግሞ ማህደር ሆና ታቦት ሳጥን ሁና ቤት ሆና እስከ ለተ አደራ ተቀብላ ትጠብቃለች ለዚህ ነው ትቢተኞች እየነጠሩ ሲሄዱ ቀስ እያላችሁ እርገጠዋት ምድርን ይባላል ምክንያቱም አንድ ቀን ትረግጠናለችና አንድ ቀን ከመሬት በታች እንውላለንና አዎ የዳዊት ልጅ በዳዊት ከተማ ተወለደ ምሳሌ ሊያሟላ ትንቢቱን ሊፈጽም የዳዊት ልጅ በዳዊት ከተማ ተወለደ ክብር ምስጋና ለርሱ ይሁን በዚህ ወራት ላይ ቀኑ ያጥራል በጊዜ ይመሻል ምን ብለን ምን ሰይመው የገና ጀንበር ክርስቶስ ሊወለድ ሲል ጨለማው ይጸናል ሲወለድ ደግሞ ወገግ ይላል ማለታችን ነው አዎ የገና ጀንበር ውጦት ነበር ያንን ምድር ክርስቶስ ሲወለድ ብርሃን ተወለደ አለሙን የፈጠረ የፈጠራቸው የሰው ልጆች ሲቆጠሩ አብሬ ይቆጠራለሁ ብሎ ተወለደ ስለዚህም በሰው ልጆች ቁጥር ውስጥ በሰው ልጆች ታሪክ ውስጥ በሰው ልጆች መዝገብ ውስጥ ጌታችን ኢየሱስ ክርስቶስ አለ ታሪካችንን ይቀድስ ዘንድ በታሪካችን ውስጥ ገባ እርሱ የዘመናት ባለቤት እርሱ የዓለማት ባለቤት እርሱ የታሪክ መሪ ተቆጣጣሪ ከታሪካችን ውስጥ አባል ሆነ ታሪክን የምናከብረው ክርስቶስ በዚያ ውስጥ አባል ስለሆነበትም ነው ሰይጣን ከክርስቶስ ልደት በኋላ አንድ ነገርን በሙሉነት መናገር አይችልም ሰውን ሁሉ አየውት እርኩስ ነው ማለት አይችልም ሰው የሆነው የሚቀድሰን ቅዱስ ክርስቶስ እርሱ ዲያብሎስን አፈ ሙሉ እንዳይሆን አድርጎታል እግዚአብሔር ይመስገን አዎ የአብም የድንግልም አንድ ልጅ የሆነው ኢየሱስ ክርስቶስ በአለም መዝገብ ላይ ስሙ ሰፈረ ስንተኛ ቁጥር ላይ ሰፍሮ ይሆን ስንት ሚሊዮንኛ ሆኖ ይሆን እርሱ ከእኛ ለመቆጠር አላፈረብንም አድርጉ! ከፀሐይ መውጫ ሰብአ ሰገል ወደ ፀሐይ ክርስቶስ መጡ ትክክለኛ ጉዟቸው ከምስራቅ ወደ ምዕራብ ነው ከምስራቅ ወደ ምዕራብ የሚጓዝ ሰው ምስራቅን እየራቀ ነው አሁን ግን ከምስራቅ ወደ ምስራቅ ተጓዙ አዎ ጌታችን ኢየሱስ ክርስቶስ ወደ እርሱ ላቅን ሁሉ የማይመሽቀን ነው እማይጨልም ብርሃን ነው ኢየሱስ ክርስቶስ ጌታችን የተሾመ ሳይሆን የተወለደ ንጉስ ነው እርሱ ንጉስ ያልሆነበት ዘመን የለም ትላንትም ንጉስ ነው ዛሬም ገዢ ነው የነገውም አስተዳዳሪ እሱ ነው በማይከለ ምድር የዓለሙ ንጉስ ተወለደ በምድር ክበብ ላይ የሚቀመጠው እርሱ በቤተልሔም ተወለደ አጽናፈ አለሙን በእጁ የያዘው እኛ እኮ የምሳሌ ሉል ዓለምን የሚያሳይ ቅርጽ እቢሯችን ቤታችን አስቀምጠን እንመለከተዋለን አማናዊውን ዓለም በመዳፍ እጁ የያዘ እርሱ በምድረ እስራኤል ተወለደ ክብር ምስጋና ለእርሱ ይሁን ንጉሥ ሄሮድስም ሰምቶ ደነገጠ የክርስቶስ ልደት ለሁሉ መረጋጋት አይሆንም ለሁሉ ደስታ አይሆንም ላመኑበት ፍሳ ላላመኑበት መርዶ ነው የቤተሪ ህፃን ኢየሱስ ክርስቶስ ዛሬ ኢየሱስ ክርስቶስ እንደ ማር የሚጥማቸው እንዳሉ ሁሉ እንደ ሬት የሚመራቸውም አሉ። እርሱ ለወደዱት ማር ነው ለጠሉት ሬት ነው እርሱ ለሚወዱት የጽድቃቸው ምክንያት ነው ለሚጠሉት ደግሞ ወደ ገሃነም የሚወርዱበት ፍርድ ነው መዳንም በርሱ ፍርድም በርሱ ነው ንጉስ ሄሮድስም ሰምቶ ደነገጠ እኔነት ላለባቸው ሰዎች የስልጣን ጥመኛ ለሆኑ ሰዎች ይችን ዓለም መላቀቅ ለማይፈልጉ ሰዎች ኢየሱስ ክርስቶስ ድንጋጤ ሊሆንባቸው ይችላል ኢየሩሳሌምም ሁሉ ከእርሱ ጋር ሄሮድስስ ንግስና የናጣለው ብሎ ነው ኢየሩሳሌም ከእርሱ ጋር ለምንደነገጠች ህዝቡ ከእርሱ ጋር ለምንደነገጠ የንጉስ ሞትና የፀሐይ ጥልቀት ለሁሉ ነው ይባላል አዎ የንጉስ ሞት የማይነካው የለም የፀሐይ ጥልቀትም የፀሐይ መጥለቅም የማይነካው የለም ስለዚህም ኢየሩሳሌም ከሄሮድስ ጋር አብራ ደነገጠች የካይናትም አለቆች የህዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው ሄሮድስ እነማንን መጠየቅ እንዳለበት ያወቀ ይመስላል የካይናት አለቆችን የህዝቡን ጻፎች ሁሉ ሰብስቦ ክርስቶስ ወዴት ነው የሚወለደው አለ ክርስቶስ እንደሚወለድ በመላው ዓለም ርዕስ ሆኖ ነበረ ስለዚህ ሄሮድስም ይህን ነገር ያውቅ ነበር። ቄሳሮቹ ይህንም ባሰቡ ጊዜ ይደነግጡ ነበር በኛ ዘመን ይሆናል ብለው አይጠብቁም ነበርና እነ ሄሮድስም ደነገጡ እርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዦች ከቶ አታንሽም ህዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ ተጽፏልና በይሁዳ ቤተልሔም ነው አሉት ሊቁ ዮሐንስ አፈወርቅ ወርቅ ምን አለ አንተ ጻፊ አንተ ፈሪሳዊ አንተ ካህን ክርስቶስ በቤተልሔም እንደሚወለድ ለሄሮድስ እንደነገርከው ለኔ ነገረኝ ይገድለው ዘንድ ለሄሮድስ ነገርከው እሰግድለት ዘንድ ግለን አትነግረኝም ብሏል እነኚህ ሰዎች መጻይፍትን ቢጠቅሱም ትንቢት ቢያመሳክሩም ለጠየቃቸው ንጉሥ ቢመልሱም በቅንነት አልነብርም ሰው ለካ ያለ ቅንነት መጻይፍትን ሊያገላብጥ ይችላል ያለ ቅንነት ሊያስተነትን ሊተረጉም ይችላል ያለቅንነት ትንቢትን ከፍጻሜው ጋር ህብር አድርጎ ሊያቀርብ ይችላል እነኚህ ጻፎች እነኚህ ፈሪሳውያን እነኚህ የካይናት አለቆች ለሄሮድስ ጥላቻ ነበራቸው ባዕድ ነው በባዕድ እንዴት እንገዛለን ይሉ ነበረ እሱን የሾመው ቄሳር ነው ባዕድ ነው የባዕድ ባዕድ ነበረ ሄሮድስ ራሱ ከታወከልን ዘንዳ ብለው በቸልታና በስላቅ እየጠቀሱ ነገሩት የእግዚአብሔርን ቃል ለስላቅ የእግዚአብሔርን ቃል ሌሎችን ለማስጨነቅ የእግዚአብሔርን ቃል ሌሎችን ለማስደንገጥ ብቻ የሚተነትኑ ሰዎች አሉ ንጉሱ ለምን ተጨነቅ እነኝ ክብር ያላቸው ነገስታቶች ከሰራዊታቸው ጋር ወደ ኢየሩሳሌም የመጡ እንግዶች ለምን መጡ ብለው እንኳ ደግሞ አላሰቡ ልባቸው ደንድኖ ነበረ ማንም አይነ ብለው ተቀምጠው ነበረ ጥላቻን የሚመግቡት ህዝብ ያንተ ሃይማኖት ይበልጣል የነገሌ ርኩስ ነው እያሉ በአድማ የሚያሰለጥኑት ህዝብ እስካለ የሚኖሩ መስሏቸው ነበረ ሄሮድስ ትንቢቱ ዛሬ ነው ብሎ አመነ ያመነው ግን ለመግደል ነበረ ሰብአ ሰገል ግን ያመኑት ለመስገድ ነበረ ሰብአ ተመራምረው ክርስቶስ የሚወለድበት ዘመን መድረሱ ገባቸው የዓለም ሁኔታ እየተቀየረ ነው ተፈጥሮ እየተቀየረን ያለው ስለዚህም ምርምራቸውን መጽሐፋዊ ለማድረግ ፈለጉ የአይሁድን መጽሐፍት ማገላበጥ ጀመሩ ከክርስቶስ ልደት ሶስት መቶ ዓመት ቀደም ብሎ ኪዳን በግሪክ ቋንቋ ተጽፎ ተተርጉሞ ለምላው ዓለም ተሰራጅቶ ነበረ ስለዚህም አህዛብ የክርስቶስን መምጣት ከጽሩ ብሉይ ኪዳን እያጠኑ ከሰብአ ትርጉም እያጠኑ ስለ ክርስቶስ አውቀው ነበረ ይሄ ብቻ እንዳይመስላችሁ በባቢሎን ምርኮ ሀገራቸውን ለቀው የሄዱ አይሁዳውያን የክርስቶስን ተስፋ ለዓለም አሰልጥነው ነበረ ይሄ ብቻ አይደለም ክርስቶስ በእስራኤል ነቢያት ብቻ አይደለም በአህዛብ ነቢያትና ጥበበኞች ትንቢት ተነግሮለት ነበረ ኮከብ ከያይቆ ይወጣል ብሎ ማን የተናገረው በልአም ነው የአህዛብ ነቢይ ነው ስለዚህ እነዚህ ሰብአ ሰገል ተመራማሪዎች ናቸው የሥነ ፈለክ አጥኚዎች ናቸው ስለ ህዋ ሳይንስ ብዙ እውቀት ነበራቸው እነኚህ ጥበበኞች መጽሐፍትን አገላበጡ መረመሩ የዓለምን ሁኔታ የተፈጥሮ ለውጥ ተገነዘቡ ክርስቶስ ተወልዷል ብሎ አመኑ እግዚአብሔር ይመስገን ነው ሄሮድስ ትንቢቱን በሰማ ጊዜ እንደ ሰብአ ሰገል እኔም ልስገድለት እነሱም እንደሱ ነገስታት እኮ ልስገድለት አላለም ትንቢቱን በሰማ ጊዜ ለመግደል ማቀድ ጀመረ በልቡ ገደለው ራ ዮሐንስ በስዕላዊ ቋንቋ ለምንተጻፈን ስለ እነርሱ የሚናገርባቸው ነገስታት በተነሱ ጊዜ መጽሐፉን እንዳያጠፉት ነው መጽሐፉን ከጥፋት ለመከላከል እግዚአብሔር በስዕላዊ ቋንቋ በመንፈስ የሚፈታ አድርጎ አጻፈልን ፈሪሳውያን ግን የክርስቶስን የመወለዱን ትንቢት መሳለቂያ አደረጉት ህዝቤን የሚጠብቅ ከአንቺ ይወጣል ተብሎ ተጽፏል ሄሮድስ ግን ህዝቡን የሚያርድ ነበር ያውም ሕፃናትን የሚያጠፋ ነበረ ደግሞም ህዝቡ አልነበሩም ቄሳር ነው የወከለው በብዙ ሴራ ነው ያንን ወንበር ያገኘው ክርስቶስ ግን የይሁዳ ዘር ነው ህዝቡ ነው ፈሪሳውያን የክርስቶስን የልደት ቦታ እንኳ ለማየት አልፈለጉ ለሰብአ ሰገል መመስከር የሚገባቸው ፈሪሳውያን ሰብአ ሰገል መሰከሩላቸው አንዳንድ ጊዜ ቦታ እንለዋውጣለን የልደቱን ነገር ሰምተዋል ከሁለት ዓመት በፊት ምክንያቱም በቤተልሔም ሰማይ ላይ የብርሃን ምሰሶ ተተክሏል እንዲህ አይነት ተአምር በዝምታ በምስጢር የሚያዝ አይደለም ሰውና መላእክ ሲዘምሩ በዝማሬው ድምፅ ቤተልሔም ተናውጧል እረኞችም ያዩትን አውርተዋል ለማመን ያልፈለገ ግን ማመን አይችልም የተዘጉ ልቦች ክርስቶስን ሊያምኑ አይችሉ እነኚህ ፈሪሳውያን ክርስቶስ ተወለደን እንበል አሉ ከኛ ከሊቃውን ታልፎ እንዴት ለማህይ ምረኞች ይገለጣል! እኛ የተገረዙን ተቀምጠላል ተገረዙ ሰብአ ሰገል እንዴት ይገለጣል ሊሆን አይችልም አሉ ክርስቶስን በእኛ ልክ እንደ መለካት ያለ ጉዳት የለም እርሱ ሚዛኑ እርሱ መመልከቻ መነፅሩ የራሱ ነው ክብር ምስጋና ለእርሱ ይሁን የሰብአ ሰገል ነገር ስናስበው ነገሩ ምን ይሆን ብሎ ያጠራጥር እንኳ ነበረ ጻፎችና ፈሪሳውያን ግን ልባቸው ደንድኖ ነበረ ልብ አድርጉ በጌታችን ሞት ጲላጦስና ካህናት ተስማምተዋል አሁንም በጌታችን ስደት ሄሮድስና ጻፎች ምናሉ ተስማሙ አንዳንድ ክፉ ስምምነቶች አሉ ህብረቶች ሁሉ ኅብረት አይደሉም ህብረቶች ሁሉ ቅዱስ አይደሉም ክርስቶስን ለማሰደድ ትንቢት ጠቀሱ ክርስቶስን ለማሰደድ ሄሮድስና ፈሪሳውያን ተስማሙ እርሱ ግን ለስደተኞች ተስፋ ለመሆን ከሰማይ ወደ ወረደ ለስደተኞች ተስፋ ለመሆን ከቤተልሔም እስከ ግብፅ ድረስ ተሰደደ ለሶስት ዓመት ያህል በስደት በረሃ ተንገላታ ዛሬ ስደተኞች መጽናኛ አላቸው። መጽናኛቸውም ስለ ስደተኞች አጥንቶ የሚናገር አይደለም ስደተኛው ኢየሱስ ስዱድ ኢየሱስ ተስፋሆኑ ለስዱዳን ስደተኛ አንተ ኢየሱስ የስደተኞች ተስፋቸው አንተ ሀገር የሌላቸው ስደተኞች ዛሬ ክርስቶስ አገሬ ነው ይበሉ ከወገን ከዘመድ ርቀው የሚኖሩ ስደተኞች ወገኔም ዘመዴም ክርስቶስ ነው ይበሉ ወደ ሀገሬ መቼ መለሳለሁ የሚሉ ስደተኞች የተመለሰው ክርስቶስ ተስፋችን ነው እኛም ለሀገር እኛም ለወገን እኛም ለህዝባችን እንበቃለን ብለው ይበረታቱ ክብር ምስጋና ለአምላካችን ለእግዚአብሔር ይሁን እንቀጥላለን ክብሩ ለእግዚአብሔር በረከቱ ለእኛ ኃይልና ጽንአቱ ለስደተኞች ሁሉ ይሁንልን አምላካችን ሆይና መሰግነሃለን ስለሰጠህን ጊዜ ስለበጎ በረከት በሰማይም በምድርም ክብር ምስጋና ውዳሴ አምልኮ ትላንተ ይሁን ጌታ ሆይ በዚህ ሰዓት ደግሞ ከሃገራቸው ከቀያቸው ከመንደራቸው ከቤታቸው ከሞቀው ኑሯቸው ሁሉ ተፈናቅለው ስላሉት ስደተኞች እንጸልያለን አንተ በስደት የነዚህን ሁሉ ህመም ተካፍለሃል ስደት ስዴታቸውን ሁሉ ተቤዥቶታል የሰራዊት አምላክ እግዚአብሔር ሆይ በባህር የሚማስኑትን በእስር ቤት ያሉትን እንደ ዕቃ እንደ ከብት እየተሸጡ ያሉትን ስደተኞች ጌታ የአካል ክፍሎቻቸው ሳይቀር ተገፈው ተቀደው እየተሸጠባቸው ስላሉ ስደተኞች ዛሬ መዳን እንዲሆን እንጸልያለን እግዚአብሔር ሆይ ታግተው አውጡን አዋጡልን ስለሚሉ ስደተኞች ዛሬ ቀኝህ እንድትዘረጋ በስደትህ እንድትዋሳቸው እንማጸናሃለን ተወዳጅ እግዚአብሔር ወይ ይህ ዓለም ለማንም እንደማይደላ አንተ የቅዱሶች ቅዱስ ደግሞም ቅድስትናት ቅዱስ ዮሴፍ ተሰዳችኋል የዘመናት ቅዱስ እግዚአብሔር ሆይ ስደተኞች ያንተን ስደት አስበው ይጽናኑ ይረጋጉ ዘንድ አሁን መንፈስህ ላክላቸው ይህንን መልእክት ደግሞ አድርስላቸው ተወዳጅ እግዚአብሔር ሆይ በባህር እየማሰኑ ያሉትን በበረሃ እየኳተኑ ያሉትን ከደጋጎቹ መንደር አድርሳቸው መቼ መለስ የሚሉትን ሁሉ በብዙ በረከት አትረፍርፈ ወደ ሀገር ወደ ምድራቸው መልሳቸው ከሁሉ በላይ ስደታቸው አንተን ማወቂያ ይሁንላቸው ጌታ እግዚአብሔር አንተ ከሌለህበት ሀገርም ከስደት ምድር የሚለይ አይደለም ጌታ አንተ ከሌለህበት ሰው ከራሱም ጋር መኖር አይችልም ከራሱም የተጣላ ፍጡር ነው የተወደድክ ጌታ እግዚአብሔር ሆይ ባሉበት ስፍራ ሁሉ እስረኞችና ስደተኞች ምርኮኞችና ግዞተኞች ሁሉ ባንተ የተጽናኑ ይሁኑ ከዓለም ጥያቄ በላይ ያንተ መልስ ያሳርፋቸው እኛንም በሰጠህን ምድር በሰጠህን ስፍራ በሰጠህን ወዳጆች መካከል መኖርን ማለፍን አድለን በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽንላ ላአንተ ይገባሃል ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዞትርም ለዘለዓለሙ አሚን